لا أنت.
اوفن ውስጥ ይገባ ጁን ዳ አቃጥለው አሃ በዚህ መሰረት اوفن ውስጥ ቶስት እንደረግ ቶስት መሆን አለበት አ ዳቦ ቶስት ሲሆን ጣሙ ቆንጆ ነው የሚሆነው ሳንድዊች ኤኒ ሳንድዊች ሲሰራ ባይ ዘ ዌይ ሁሉ ጊዜ ዳቦ ቶስት መሆን አለበት كنت ديكا كولا ديكا بولا ديكا ساتيس زوكا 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 اه شوكولا بريتا رجالش مانيش جمرالش ريتشي كيما درس بدمسكي درس مانيش لين كيف نقول ستابس؟ من أكلامه تونا؟ ستابس. Almost عامه توني؟ عامه. آه. نسمع لك ماذا؟ قدمي يوران بمحل كاتشاب زيتشيلي كاتشاب كابالنا كاتشاب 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 ميكسر دارك نور نجار لا ولا كوتش كوتش أركيو. هي كل ما كلا كريلا بس مزولة ما رح. يلا بس ما. شو مني هذا مني هذا جمبريا سيبلا افلين داس شكر تنش بيوت علت كونجونو لزي توست سيدرج يارر نغير كالا اه ميدرك اه هي لزي هنا كزاي تشيون مال مال اه تشاند بلا مقرط نو مالتي كلب ساندوتشاتشن سرتن جرسنا اهو دغو بيتو متاوقبتن ماجيك سبيشال برجرن نسرا ولت سجان تكملن عند سلايس تشيزنا عند سلايس بيف توب بارغان تيماتيم شنكورت قاري ادرغان نوطالن معناتنو سلازي نجمر اسماكي البرجر نتاولا معناتها بدا بون بمقرات نجمر ابي توس متصارو مي ساكال لي مغب يا بيتي انقولا انقولا بيتي يزرون انقولا كلها لك يا رامي اه
ታጥቦ የተዘጋጀ ሰላጣ አለ። ማጂክ ማለት እንደምታውቁት አስማት ነው። አስማት ደሞ ማለት የተለየ ነገር መፍጠር መቻል አይደለም። ያለውን ነገር አሻሽሎ በሚያስገርም ሁኔታ ሲቀር የማጂክ ያስበለዋል። ቀጥሎ አሁን ስጋውን ወስዳችሁ ትጠብሳላችሁ ማለት ነው። ያሰጋጫለን። ያው ግሬዱ 300 ዲግሪ ሴልሺየስ ግሏል። ያው በዚህ ጋር በዚህ መሰረት ያጠፋ። ስለዚህ ትንሽ ግሪሲ እናረጋለን። ዘይት አይበዛም። እንትኑ እንዳጣበቅ አሁን ቀስ ብለሽ ጣል ማረግ። ስዬ ትኩስ ነው በጣም። 3 3 ደቂቃ በዚህኛው 3 ደቂቃ ሲተገልብጦ 3 ደቂቃ አጠቃላይ 6 ደቂቃ። ከማውጣታችን በፊት መጀመሪያ ቺዙን እዚህ ላይ ወለ እናረጋለን። አብረሽ ቺዙን አርገው አንደኛው ላይ ቺዝ ታረጋለ፣ አንደኛው ላይ ቢፍ ታረጋለ። ስለዚህ በአንድ መልኩ ነው ቢፍና ቺዝ ታረጋለ። መጀመሪያውን ቺዙን ካደረግን ቀጥሎ ይሄኛውን ዳቦ አድርገን ማዮኔዝ አድርገን መልሰን እንተናላለን። ባይ ዘ ወይ ማዮኔዛችንም ሆሜድ ነው፣ እዚሁ ነው የሚሰራው። አዎ እዚሁ ነው እንቁላል ነው የሚሰራው። እንቁላልና ዘይት ነው አብሮ የሚሰራው። ከዛ ደግሞ እንጨምርበት ቅመሞች አሉ የበለጠ እንጣፈት። አዎ በየቀኑ በየቀኑ መሰራት አለበት። አዎ ክሊን ማጋለ በለዛ እንቁላል እንደምታውቁት ሳልሞኔላ የሚባል ባክቴሪያ ዲቨሎፕ ስለሚያደርግ እሱ ደግሞ አደገኛ ስለሆነ ለጤና ጥንቃቄ ያስፈልጋል። በየዕለቱ እንደውም ሲያልቅ ነው መስራው። ከዚህ ጋር ክላለ የዕለት ማዮኔዝ። አዎ ጎን ለጎን ፍሬንች ፍራይሳችንን እናዘጋጃለን። አብሮን ሳይድ ዲሽ ስላለው ለበርገሩ ለ30 ደቂቃ ነው አንድ ሰው የሚጠብቀው በተራሱ 15 ደቂቃ መቂ ነው። 15 ደቂቃ በጣም ሎድ ካልበዛ በጣም ብዙ ሰው ካልሆነ 15 ደቂቃ ስታንዳርድ ምን ነው 15 ደቂቃ ነው። ያው እዚህ ጋር ተዘጋጅቶልናል አንድ እንቁላል እዚህ መጣ ግሪል ላይ ይሆናል። ማንጋገር ከሁለታችን ይችላል። እንቁላል ግሩም አንተ ነው እንቁላል ፍርፍር ያለው ለአንተ ልስ አራት ነገሮች አሉት። ቤዚክሊ የመጀመሪያው ነገር ኒውትሪሽናል ቫልዩ ወይም የጤና ጠቀሜታው ውስጡ ያለው የምግብ ግብአትና የጤና ጠቀሜታ ነው። ሁለተኛው ቴስት ነው። ቴስቱ ቆንጆ መሆን አለበት። ሶስተኛው ቴክስቸር ምን ነው ነው ቴክስቸር ቅድም ያወራ ነው። ዳቦ ለምሳሌ ሲበላ ከሽከሽ ማለት አለበት። ስጋው ጁሲ መሆን አለበት። ንቃው መረቁ የሚወጣ መሆን አለበት። እሱ ቴክስቸር ምን ነው ነው። የመጨረሻው ነገር ፕሬዘንቴሽን። አሁን ይሄን ቆንጆ ሁኔታ አቅርበናል። ፍሬንች ፍራይሱን አብረሽ በዚች ታደርገልናለህ።
ነው የተሰራችሁ ሽክ ነው ይመስለኛል እሺ ምን ላድርግ ስለዚህ መጀመሪያ ካቻፕ ታረጋለ ካቻፕ አዎ ሞላ አርከው አደረ ሳይ ሳይ ትንሽ ሰሰት ይያረጋል ሰሰት ይያረጋል እስቲ ሞላ አብረሽ አልተቻለ ሞላ በደም ሞላ ማዮኔስ ትንሽ እዚች ጋር ያ ማጂክ ስለሆነ ኤምን እናረጋለን ሁሉ ግዜ እዚ ላይ አዎ እዚች ጋር እንደዚህ እቺ ኤም ነች አዎ እዚ መሰረት አሁን ምን ይባላል ጣል ማለት ነው ስፔሻል በርገር አዎ ማጂኩ ማለት ማጂክ ስፔሻል በርገር እስቲ እናሳያቸው እስቲ እናሳያቸው ማጂክ ስፔሻል በርገራችንን ጨርሰናል እስከሚቀምሰው በጣም ጓጉተናል ሁለታችንም ግን ማጂክ በርገር ሌላ በጣም ብዙ የሚታወቀባቸው ምግቦች እንዳሉ ሰምተናል ምን እንደናቸው አዎ አራት አምስት ምግቦች አሉ ለተለያዩ ከበርገር ውጪ ቺክን ፍራይድ ቺክን አለን ሜክሲካን ቦሪቶ አለ ሜክሲካን ቦሪቶ በጣም ሰው የሚወደለን ነው 50 ሴንቲሜትር ይሆናል በጣም ረጅም ነው ቺዝ አለው ቢፍ አለው አቮካዶ አለው በጣም ሪች ነው እንደገና ማጂክ ቢግ ፒዛ ምንድነው ደሞ አለ እሱም ደሞ በጣም ቆንጆ ነው ስለዚህ እናመሰግናለን እሺ እኛም በጣም እናመሰግናለን ስለመጣችሁ ፒዛ አለ ሜክሲካን ቦሪቶ አለ በርገር ሳንዱች አለ ፊሽ ብዙ ነገር አለ ማለት ነው ምግባችን መጣ እናመሰግናለን በጣም እናመሰግናለን የሰራናቸው ምግቦች እንደዚህ ምር ብሎባቸው መጣዋል በጣም የሚያምረው ካቀራረብ ጀምሮ አቀማመጣቸው ምንም ነገር በጣም ደስ የሚል ነው እኔ ክለብ ሳንዱች ልቀምሳለሁ ማጂክ በርገራችን ማጂክ በርገር ስፔሻል በርገራችን በጣም ነው ደስ የሚል ቀደም እንዳለው ክሪስፒ መሆን አለበት ያፍሽ ለኩርሽም ኩርሽም የሚለው ነገር አለ የእያንዳንዱ ነገር የስጋው የእንቁላሉ ያትክልቶቹ ምን ያንዳንዳቸው ጣዕም አለና በጣም ደስ ይላል ይሄ ደግሞ በርገሩን ልቅመስ ማጂክ በርገር እንብላ እንብላ ብለናል ከመጀመራችን በፊት ቆንጆ እንደሆነ ስለምናቅ እንዴት እንደምንጎርሰው እንዴት ነው ግን ይዘው ይሄን ለሞከረው ምን ይለኛል ለሞከረው ማጂኩ እዚህ ላይ ነው ያለው አንቺ ስትጎርሽ ደስ ስለያለኝ እንዴት ልግለጽላችሁ የበላና ያጣጣመው ብቻ ነው የሚያውቀው የሆነ ማጂክ በርገር በቃ የሆነ ጣዕም አለው ደስ የሚል ፐርስሊም ነሽንኩርትም ቅመሞቹም የስጋው ጣዕም በጣም ጎልቶ ይወጣል ከሁሉም ማለት ነው በደንብ አድርጎ ስለተቀመመ ማሪኔት ስለተደረገ በጣም ይጣፍጣል እኛ የቀመስነውን መታችሁ ማጂክ በርገር ቅመሱ ግን ለአንተ ደግሞ ልጋብስክ አንተ ልጋብስክ ልቀ ያድራሻለት ግን በእናትህ ስቀምስ ማየት ይፈልጋል እሱ
ያንን ጣዕም አለ ሁሉ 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 ነገር አለ ባብሉ ይሩ የዛሬ ብቻ አላችሁ ናችሁ ወንኖ ነገር መጣ ናችሁ እናመሰግናለን በጣም እናመሰግናለን ለስንት ሰው ምን እየሰራው ያ 3 ነው አንደን ጨምረን አዎ ይሄ 5 6 ሰው ማስተናገድ ይችላል አቀራረቡ ራሱ አሁን ባይ እንደናት ጓዳ በደም የሚያጠቅም ባይ ባይ ራሱ አጠቅም ግን እዚህ ጋር በርገር አመጣለሁ አዎ ድጋሚ ሌላ በርገር እዛ ጋር አለ አሁን አንተ ስትመጣ ራሱ ነው አይደለም አይደለም ይሄኛው ስማሽ በርገር ይባላል ስማሽ በርገር ያው ስጋ የሚሰራ ማን ነው በርገር ሲሰራ የስጋ ፓርቶቹ ይለያያሉ ለዚህ ምን እንደጠቀመው የስጋ አይነት የተለየ ነው ቺዙም የተለየ ነው ለዛ ነው ስማሽ በርገር የተባለው ስለ ጁሳችንም በዛው እናወራ እነዚህ ሁለቱ ስትሮበሪ ጁስ ናቸው ስትሮበሪ ሼክ ነው አብረሻን ተጋ ያቀርብኩልህ ደግሞ ፕሮቲን ሼክ ይባላል በተለይ ስፖርት ለሚሰሩ ሰዎች በጣም ቆንጆ ነው በጣም ሃይ ፕሮቲን አለው ሁሉም አይነት ፍሩት አለው ተልባ አለው ወተት አለው አጃ አለው ለውዝ አለው ኑር ግን በዚያ ጋጣሚ ቤቱ ከጧት ጀምሮ ነው አዎ አገልግሎት ምን ሰጣው ከጧት ጀምሮ ነው ከጧት 3 ሰዓት 2 ሰዓት ተኩል ጀምሮ እስከ ማታ 4 ሰዓት ድረስ አለን ቁርስ የተለያዩ ምግቦች አሉን ከዚህ በተጨማሪ ብሬክፋስት ነጨጨብሳ ምናምን ነገር ያፈራቸውንም የውጪውም ደሞ ኦምሌቶቹ ነገሮች አሉ ሳንዱች ኤክስ ሳንዱች የመሳሰሉ ቆንጆ ቁርስ አለ ምሳ ሰዓት አለ ራት ሰዓት እናስተናግዳለን በተጨማሪ ደሞ ዴሊቨሪ አለን አሁን ካለንበት ቦታ 5 6 ኪሎ ሜትር ራዲየስ ፍሪ ሰርቪስ ፍሪ ዴሊቨሪ ሰርቪስ አዎ በነፃ እንላለን በተጨማሪ ደግሞ በሁሉም የአፕ የዴሊቨሪ አፖች ላይ አለ ስለዚህ ነው በጣም ከቅድም ጀምሮ ያጓጓኝ የነበረውን ፒዛ ልቀምሰው እኛ ምን እንብላ መልካም ምግብ አንተም በደንብ እንጆይ ዮር ሚል በዴሊቨሪን በተለያየ ነገርም እዚህ መጥቶ ለሚመገቡ ሰዎች የተለያየ አማራጮች አሉ ሁሉም ነገር አለ የመጣችሁ ማጂክ በርገር በሁለት ቦታ አማራጮች አሉ። የመጀመሪያው ቦታ ቦሌ ሚካኤል መብራቱ ጋር ፍለፊት መብራቱ ጋር ይታያል። ሁለተኛው ደግሞ ሩዋንዳ ኤምባሲ ዝቅ ብሎ ከቲዜድ ሆቴል አጠገብ አጃይብ ነው አሉ የዚህ በርገር ነገር። እባክህ ሼፍ ኖሬ ነገርን የማጭኩን ነገር። ዋው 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 አልተቻልክም አበሼ በጣም ደስ ይላል ማጂኩኝ ነገር አልናገርም ሱን ነገር ከትልቅ ይቅርታ ጋር አልናገርም ግን መጥቶ መብላት ይቻላል መጠቀም ኤኒ ታይም እናንተ ደስ እንዳላችሁ ሌሎች ሰዎች መጥተው ቢጠቀሙ ደስ ይላል እኛ እንግዲህ እዚህ ጋር ያሉትን ምግቦች ሳንጨርስ አናጠናቀቅ አንሄድም ከካሜራችን ጀርባ ያሉትም ጎራ ይሉና እዚህ ጋር ያለውን ነገር እያጣጣምን ማጂኩን እናገራለን እናንተም እዚህ እየመጣችሁ ማጂክ በርገር የቀመስነውን ቀመሱ ግብዣችን ነው።